ባለፉት አመታት ያደጉ ባሉ በተለይም በመስራቅ አፍሪካ ሀገራት ላይ ያለው የራፕና የሂፕሆፕ የሙዚቃ ሰርፍ እንቅስቃሴ ደካማ መሆኑ የብረተሰቡ ስለሙዚቃው ያለው የተሳሳተና ኋላ ቀር አመለካከት ጋር ተደምሮ በርካታ አርቲስቶች ላይ ተጽዕኖ በማሳደሩ አሁን በመነሳሳት ላይ ያለው የሂፕሆፕ ሙዚቃ ስልት ባለፉት 210 አመታት አውንታዊ የሚሆን ተጽዕኖና እድገት አላሳየም ነበር። በዚህ ቪዲዮ ላይ የተዘረዘሩት ምርጥ 10 ኢትዮጵያዊ የራፕና የሂፕሆፕ አርቲስቶች የተለያዩ ተጽዕኖችን በመቋቋም በአፍሪካ ብሎም በአለም ላይ ባሉ አፕል ሙዚክ እና ቢልቦርድ ቻርት ውስጥ በመግባት የሀገራቸውን ስም ያስጠሩ ያሉ ሙዚቀኞች ናቸው። በሌላኛው ስሙ ፋፍ በመባል የሚታወቀው ልጅ ሚካኤል በሀገራችን ውስጥ ለመጀመሪያ ጊዜ ሂፕሆፕን ካስተዋወቁ ግንባር ቀደም አርቲስቶች ውስጥ አንዱ ነው። በከፍተኛ ትምህርት ውስጥ ያለው ሙዚቃ ህይወቱን የጀመረው ልጅ ሚካኤል ጎን ለጎን ይሰራው በነበረው የዲጄነት ሙያ ስሙ እየታወቀና የገነነ መምጣቱን በቅርበት የሚያውቁት ጓደኞቹ ሲናገሩ ይደመጣል። የመጀመሪያ ነጠላ ዜማው የነበረው አራዳ ለአራዳ ከተለቀቀ በኋላ የህዝብ ተቀባይነቱ እጅግ ማደጉ ዩቲዩብ ሀገራችን ላይ የነበረው እንቅስቃሴና ታዋቂነት ደካማ በነበረበት ወቅት የተለቀቀ ሙዚቃ ክሊፕ 3 ወር ባልሞላ ጊዜ ውስጥ 300,000 በላይ ሰው መመልከቱ አንዱ ማሳያ ነው። በሀገራችን ሙዚቃ ኢንዱስትሪ ውስጥ ዘመናዊ ሙዚቃን ከባህላዊ ሙዚቃ ጋር እንዲጣመር ጉልህ አስተዋጽኦ ያደረገው ልጅ ማይክ የመጨረሻው አልበሙ ከ50,000 በላይ ኮፒ ከተሸጠ በኋላ በተለያዩ ዓለማችን ክፍሎች ቱር በማድረግ ሀገራችንን አስተዋውቋል። ዘፋኝ አቀናባሪ ግጥምና ዜማ ጸሐፊ ልጅ ሚካኤል በብዙዎቹ ዘንድ የኢትዮጵያ ሂፕሆፕ ንጉስ በመባልም ይታወቃል። ጋሞ ቦይስ በሚል ሂፕሆፕ ግሩፕ ህዝብን የተዋወቀው ቴዲዮ ብዙም ሳይቆይ ከስብስቡ በመውጣት በግሉ የሙዚቃ ኢንዱስትሪ ከተቀላቀለ በኋላ ተቀባይነቱን ብዙ ሳይቆይ ማትረፍ ችሏል። የነበረው የድምጽ ቅላጼ፣ ጆሮን የሚስብ የራፕ ፍሎ፣ ፈጣን ቴምፖ ያለው ቢት ምርጫ ብዙዎቹ ጋር እንዲደርስና ተወዳጅነት እንዲያተርፍ አግዞታል። ቃላት አመራረጡና ግጥም አጻጻፍ ዘዴው አሁን ለመጡ አርቲስቶች ከፍተኛ ተጽዕኖ ማድረጉን ብዙዎቹ ይናገራሉ። ቴዲዮ ያለምንም ጥርጥር ሀገራዊ ሂፕሆፕ ለሀገራችን ካስተዋወቁ ሙዚቀኞችም አንዱ ነው። ስለ ጥንታዊቷ ከተማ ጎንደርና ስለ አጼ ቴዎድሮስ የሚያትተውን ጎንደረኛ የተባለውን ነጠላ ሙዚቃ ከለቀቀ በኋላ ከፍተኛ ተቀባይነትን በማትረፍ ኤምሲ ማይክ ከህዝብ ጋር በፍጥነት ሊተዋወቅ ችሏል። ለየት ያለ ስታይል ይዞ ከመቅረቡ በተጨማሪ በርካታ ሀገራችን ክፍሎች ለማስተዋወቅ ሲሞክር በመታየቱ ጥቂት ማይባሉ ማበረታቻ ሽልማቶችንም መቀበል ችሏል። ሌላኛው በፍጥነት ታዋቂነትን በማግኘት ህዝብ ጋር ሊተዋወቅ የቻለው ስካትናቲ የትራፕ ሂፕሆፕ በመባል የሚታወቀውን የራፕ አይነት በሀገራችን ቋንቋ ለመጀመሪያ ጊዜ ያስተዋወቀ ወጣት መሆን ችሏል። ስራ በሚል የተለቀቀው ነጠላ ዜማ ወር ባልሞላ ጊዜ ውስጥ በሁሉም ከተሞች መዳረስ ከመቻሉ በተጨማሪ እንደ ሰይፉ ኦን ኢቢኤስ አይነት ተወዳጅ ፕሮግራሞች ላይ በመቅረብ ያለውን በራስ መተማመንና እምቅ ችሎታ ማሳየትም ችሏል። ኢትዮጵያን አሜሪካን ራፐር ዳይሬክተር ግጥምና ዜማ ጸሐፊ አሚኔ መልቲካልቸራል አርቲስት ከሚባሉት ውስጥ አንዱ ነው። አሜሪካ ውስጥ ፖርትላንድ ኦሪጋን ስቴት የተወለደው አሚኔ የመጀመሪያው ኢንተርናሽናል ሂፕሆፕ አርቲስታቸው መሆኑን በተደጋጋሚ ሲናገሩ ይደመጣል። በፍጥነት ተወዳጅነትን በበርካቶች ዘንድ ያተረፈው ካሮላይን ከሚለው ነጠላ ዜማ በተጨማሪ ባባ የሚለው ሙዚቃ ርዕስ ዳድ ከሚለው ቃል ጋር በተለዋዋጭነት በሀገራችን ስንጠቀመው ከመታየቱ በተጨማሪ የሙዚቃው ማብቂያ ላይ የተጠቀመው ሀበሻዊ ንግግር ሳምፕል በመስራቅ አፍሪካ ትልቅ ትኩረትና አድናቆት እንዲያገኝ አድርጓል። በሀገራዊ ራፕና ሂፕሆፕ ብዙ ጊዜ ባያሳልፍም ያለው ቅላጼና ብቃት ብዙ ጊዜያትን ካሳለፉ አርቲስቶች የሚተናነስ አይደለም። በግጥሞቹ ላይ ያሉት ሰምና ወርቅ ወይንም ወርድ ፕሌይ ብዙዎችን በማስደመሙ በርካታ የራፕ አርናቂያ ሚክስቴፕ ኢፒ ወይንም ሙሉ አልበም እንዲለቅ ሲጎተጉቱት ይሰማል። ኖስ ኢትዮጵያ ውስጥ ካሉ ለሙዚቃ ኢንዱስትሪ ጠንክረው እየሰሩ ካሉ ራፐሮች ውስጥ አንዱ በመሆኑ ጥቂት ማይባሉ ሰዎች አይንጥለውበታል። በሀገራችን ውስጥ ለሂፕሆፕ መጠንሰስና ማደግ ከፍተኛ አስተዋጽኦ ካደረጉት ውስጥ አንዱ የሆነው ኤምሲ ሲያምረኝ ባለፉት አመታት እጅግ በርካታ የሙዚቃ ፕሮጀክቶችን በመልቀቅ ከሀገራችን ብሎም ከውጪ በርካታ አድናቂዎች እንዲኖሩ ታድርጓል። እንደ ልጅ ሚካኤልና ቴዲዮ አይነት ዕውቅና ባይኖረውም ብዙ የራፐር አድናቂያን የሚገባውን ክብር ያላገኘ ራፐር ነው ሲሉ ሲያሞካሹት ይሰማል። ትውልድ ኢትዮጵያ ውስጥ ሆኖ እድገቷ ዋሽንግተን ዲሲ ውስጥ ነው።
የቱፓክና የሎረን ሂል እጅግ አድናቂ የሆነች ሎላ አግሬሲቭ ጋንግስተር ራፕ ሙዚቃ ተከታይ ስትሆን በ2011 BET's Best Female Hip Hop Artist ካታጎሪ እጩ ነበረች። ከዚህ በተጨማሪ የዊስ ካሊፋ ሌብል የሆነው ታይለር ጋንግ ሌብል ውስጥ በመፈረም እንደ ኪንግ ሎስ አይነት አርቲስቶች ኮሳይን በማግኘት በበርካቶች አድናቆትን አትርፋለች። በኢትዮጵያ ሙዚቃ ኢንዱስትሪ ውስጥ ከ8 አመት በላይ የቆየው ሃፉ ቢትስ ከዚህ በፊት የሚታወቀበትን የእንግሊዘኛ ራፕ በመቀየር ወደ ሀገራዊ ስልት ካመራ በኋላ በበርካታች ሰዎች ተቀባይነትና አድናቆትን ማትረፍ ችሏል። ፊደል ፕሮዳክሽን የሚል ካምፓኒ በመክፈት ራፕ ከመጻፍ በተጨማሪ የተለያዩ ቢቶችን ለበርካቶች አርቲስቶች ፕሮዲስ ማድረግ ችሏል። DMX, Nas እና Buster Rhymes-ን ያዳመጠ ማደጉን የሚናገረው ሃፉ ቢትስ አሁን ላይ ካሉ ሀገራዊ ሂፕሆፕ ሙዚቃ እየመሩ ካሉ አርቲስቶች ውስጥ አንዱ ነው። በመድረክ ስሙ ካፖ ዘ ካፕስቶን በመባል ይታወቃል። ይህ ጃማይካን ዜግነት ያለው አርቲስት የኤፍኤም ሬዲዮ አዘጋጅና አቅራቢና የስትሪት ባትል ራፕ ንጉስ በመባል ይታወቃል። ከኤምሲ ሲያምረኝ በተጨማሪ የሂፕሆፕ አድናቂያን የሚገባውን ክብርና ዝና ያላገኘው ራፐር ሲሉ ይሰማል። ምንም እንኳን ሙዚቃው ላይ ራፕ የሚያደርግበት ቋንቋ እንግሊዘኛ ቢሆንም ኢትዮ ሂፕሆፕ ኮሚኒቲ መስራች በመሆን በርካታ ታዳጊዎችን ሳይፈር እንዲያደርጉ በማበረታታት ብቃታቸውን እንዲያጎለብቱ ያገዘ ይገኛል። በኦፍ ታፕ ፍሪስታይል ወይንም ያልጻፋቸውን ግጥሞች ወዲያው ራፕ በማድረግ የፍሪስታይል ንጉስ ተብሎም ይታወቃል። ኢትዮጵያን ሂፕሆፕ ኤምሲ ዘፋኝ ግጥም ጻፊና አቀናባሪ ፓንፋልን የተወለደው አዲስ አበባ ኢትዮጵያ ውስጥ ነው። ሆኖም ግን እንደ ዩሮፒያን አቆጣጠር በ1994 የ8 ዓመት ልጅ እያለ ወደ ፌደራል ሪፐብሊክ ኦፍ ጀርመኒ ሙኒክ ከተማ ውስጥ እንዳቀና ይናገራል። 16 ዓመት እስኪሞላው ድረስ በማደጎ ካምፕ ውስጥ ያደገው ፓንፋልን የተለያዩ ቋንቋዎችን የመናገር ችሎታ ቢኖረውም የሙዚቃ ህይወቱን ሀ ብሎ ከጀመረበት ጊዜ አንስቶ ግጥሞቹን በአማርኛ ቋንቋ ሲጽፍ ይታያል። በአሁኑ ሰዓት ከየትኛውም የሙዚቃ ሌብል ውስጥ የሌለው ፓንፋልን ቀዳማዊ ሪከርድስ የሚል ሌብል ከወንድሙ ጋር በመመስረት የተለያዩ የሙዚቃ ችሎታ ያላቸው ታዳጊዎችን ለማበረታታትና አብሮ ለመስራት ዝግጅቱን እንደጨረሰ በተለያዩ ቃለ ምልልስ ላይ ሲናገር ተደምጧል። አፍሪስ በሚል ሂፕሆፕ ግሩፕ ኢትዮጵያ ውስጥ ራፕን ከተነሰሱ አርቲስቶች ውስጥ አንዱ የሆነው ፓንፋልን ለራፕና ሬጌ ስልት ማደግ ካበረከተው ተጽዕኖ በተጨማሪ ዩሮፕ ውስጥ ጀርመንን ጨምሮ ቱር በማድረግ የሀገራችን ቋንቋ ባህል ለብዙዎች ማስተዋወቅ ችሏል። ዋሽንግተን ዲሲ በብዛት ኢትዮጵያውያን የሚኖርበት ቦታ እንደሆነ ይነገራል። በርካታ ኢትዮጵያዊ አትሌቶች፣ ሙዚቃ አቀናባሪዎችና ዘፋኞች ወጥተዋል። ከነዚህ ውስጥ አንዱ የሆነው ራስ ነብዩ እንደ ዩሮፒያን አቆጣጠር 2011 ላይ ኬኔዲ ስትሪት በሚል ሚክስቴፕ የሙዚቃ ሲኑ መቀላቀል ችሏል። ከዚህም በመቀጠል ራስ ግሪፍን በሚል አልበም ከለቀቀ በኋላ በከፊል ከራፕ ወደ ድምጻዊነት የተሸጋገረበት ከመሆኑ በላይ እንደ ዊስኪድ ላሉ ኢንተርናሽናል አርቲስቶች በአይቮሪ ኮስት፣ አቢጃን መድረክ በመክፈትና ፐርፎርም በማድረግ ብቃቱን ማሳየቱ ይታወሳል። እንደ ሪኮናስቲ ካሉ አርቲስቶች ጋር ማብሮ በመስራት የሀገራችንን ስም ያስጠራ ይገኛል። ወደ ዩቲዩብ ቤተሰቦቻችን እነዚህና ተጨማሪ መረጃዎችን ለማግኘት allaboutETHIO.com በመጎብኘት ብሎጎችን፣ ላይቭ ቲቪ፣ ሬዲዮ ፕሮግራም፣ ፊልሞችና የተለያዩ አዝናኝና ትምህርት ሰጪ ሀገራዊ ጉዳዮችን እንድታገኙ ግብዣችን ነው። ይህ ቪዲዮ ከተመቻችሁ ላይክ፣ ኮሜንት እና ሰብስክራይብ እንድታደርጉ በትህትና እንጠይቃለን።